እንደዚህ አይነት ክህሎት ያ ሱፐር ውመን ሱፐርማን እንደምሆን ነው አይደል? ለየት ያለ ክህሎት ማግኘት እንጂ ከቁሳዊ በላይ የሆነ ክህሎት ማግኘት ነው እና በጣም ደስ የሚል ነገር ነው። ብሎክድ የሆነ ትርድ አይ ቻክራ እንዴት ነው መክፈት የምንችለው ለሚለው አንዱ ያው ሜዲቴሽን ኦር ጸሎትም አለ እና ደግሞ በእንደዚህ አይነት እርዳታ ይሄኛው በራስ ብቻ ማድረግ ቀላል ላይሆን ይችላል። ሰዎች እንደዚህ አይነት ነገሮች ሊያግዙ የሚችሉ ፕሮፌሽናል የሆነ እርዳታ ማግኘት ጥሩ ነገር ነው። ግን ያው ኢንተርኔት ላይም ብዙ አሉ ቲፖቹን የሚናገር ፕራክቲሶች እንዲህ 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 ካረጋችሁ አክቲቬት ማድረግ ይቻላል የሚሉ አሉ። ሊንኩ ላይ ተውላችኋለሁ። ሌላው ሰውነታችን ጤናማ በሆነ ሁኔታ መጠበቅ ዘማስት ግድ ይላል። እሱ እንቅስቃሴዎች አሉ አሳያችኋለሁ። እሱንም ሊንክ ተውላችኋለሁ። እና ሌላው ደግሞ አፈርሜሽንስ አሉ እንዲህ ልንላቸው የምንችላቸው ነገሮች አንዱ አይ አም ኦፕን ቱ ዘ ትሩዝ ኦፍ ዘ ዩኒቨርስ ለዚህ ዩኒቨርስ ለምኖርበት ዩኒቨርስ እውነታ ዝግጁ ነኝ፣ እውነታውን ለማወቅ ዝግጁ ነኝ ለማለት። ያ ምን ማለት ነው? አንድ አይነት ሐሳብ አንድ አይነት እምነት ይዞ ይሄ የማየው ይሄ ነው ልክ ከዚህ ውጪ ሌላ መንገድ የለም ብሎ መድፈን ያ እርግጠኝነት እብደት ነው ይላሉ የድሮ የጥንት ሳይንቲስቶች የጥንት ፈላስፋዎች። እርግጠኛ ምን ሆነው አሁን ባለው እውቀታችን ነው እና ከዛ በኋላ ግን አዲስ እውቀት ሲመጣ አሃ ብለን ያኛው እውቀት ምን ይሆናል ሮንግ ይሆናል እናልፋለን። እና ከዛ የተነሳ ባወቅ ነው ልክ ነው ልክ ምን ሆነው ሰው እንዲህ ማለቱ ግን ምን ማለት ነው? አሁን ባለው እውቀቴ ኦኬ ጥሩ፣ ግን ተጨማሪ እውቀት ለማግኘት ግን ኦፕን ነኝ ለማላቀው ነገር እሺ ብዬ ለመስማትና ለመረዳት ኦፕን ነኝ ክፍት ነኝ ሃፍ ግላስ ነኝ እንጂ ሙሉ ካረግ ነው። ግላሱ ሙሉ ከሆነ ተጨማሪ ነገር ልግባ ቢልም የትም ሊገባ አይችልም። እና ይሄኛው አፈርሜሽን ያን ለማመላከት ነው። ኦፕን ነኝ ለአዲስ እውቀት ለአዲስ ሪያላይዜሽንስ ኦፕን ነኝ ለማለት ነው። ሌላው ምን አለ? አይ አም ኮኔክትድ ቱ ዘ ስፒሪቹዋል ወርልድ ከመንፈሳዊ ዓለም ጋር ግንኙነት አለኝ ኮኔክትድ ነኝ ብሎ ማለት እነዚህ ነገሮች ኦፕን እንድንሆን ነው የሚያረጉን። እና ሌላ ደግሞ አይ ሲ ማይ ላይፍስ ፐርፐስ ክሊርሊ የህይወቴን አላማ በደንብ በግልጽ ጥርት ባለ መልኩ አየዋለሁ ብሎ አፈርሜሽንስ ፖዚቲቭ ነገሮችን መናገር። እነዚህ አፈርሜሽንስ ባይ ዘ ወይ የለመድነው በጸሎት ከሆነ በጸሎትም ውስጥ ልንናገራቸው የምንችላቸው ነገሮች ናቸው። ፖዚቲቭ የሆነ ነገር እንዲህ አረጋለሁ እንዲሆናለሁ ብሎ ሰብኮንሽስሊ ሪፕሮግራም እንደማድረግ ነው። አፈርሜሽንስ ያው በሳይንስ ደረጃ ሆነ እንጂ ኢትስ በእንትን ጸሎትም ነው ፖዚቲቭሊ ሰብኮንሽስን ሪፕሮግራም እንደማድረግ ነው። እስካሁን የምናውቀውን በሰብኮንሽስ የተቀመጠውን ስለ ሰብኮንሽስ የሰራሁት ቪዲዮ አለ፣ እሱን ሄዳችሁ ብታዩት በጣም ትጠቀማላችሁ። ይሄኛው በሰብኮንሽስ ሪፕሮግራም ለማድረግ ነው አፈርሜሽን የሚጠቅመው። ካሁን በፊት ማቀው ነገር ሰብኮንሽስ ውስጥ የተቀመጠውን ነገር ይሄንን ስንጨምርበት እንደ አዲስ ኢንፎርሜሽን እዛ ውስጥ ሲቀመጥ የራሱ የሆነ ሪፕሮግራም ስለሚያደርገው ነው። ለዛ ነው ሳይንቲፊክሊ እንደዚህ ማለት የሚያስፈልገው። ሌላ መጥቀስ የምፈልገው ደግሞ ምንድን ነው ይሄኛውን ትርድ አይ ቻክራ ብሎክድ እንዲሆን እንዲዘጋ ሊያስከትሉ የሚችሉ ነገሮች የሚለው አንዱ ፕሮሰስድ ፉድ ብዙ መብላት። በቃ ይሄኛው ፕሮሰስድ ፉድ እንደ በርገር እንደ ፒዛ ፕሮሰስድ የሆነ ተፈጥሯዊ ያልሆነ ማለት ነው ኩክድ ያልሆነ ቤት ውስጥ ኩክድ ያልሆነ በተፈጥሯዊ መልኩ ያልተሰራ እንደዚህ አይነት ምግብ መብላት ማብዛት እና ደግሞ ከባድ የሆነ የሀዘን ስሜት ማብዛት ከባድ የሆነ የሀዘን ስሜትም ያኛው እንዲዘጋ ከሚያረጉት ምክንያቶች አንዱ ነው። ሌላው ደግሞ ከተፈጥሮ ጋር ዲስኮኔክትድ መሆን፣ ተፈጥሯዊ የሆኑ ቦታዎች ላይ ብዙ ጊዜ አለማሳለፍ፣ ሁልጊዜ እንደዚህ ተፈጥሯዊ ያልሆነ ነገር ላይ በቃ ቤት ውስጥ ታፍኖ ወይ መኪና ውስጥ የሆነ ኦፊስ ውስጥ ታፍኖ ማቆየት እንጂ ይሄ ናቹራል የሆኑ ነገሮችን የማናይ ከሆነ ወንዝ ወይም
ጫካ ሄደን ወይ የሆነ ተፈጥሯዊ የሆነ ነገሮች የሌሉበት በዛ ከዛ ዲስኮኔክትድ በሆን በምን ሆነበት ጊዜ በከዛ ከተፈጥሯዊ ነገራችን ጋር ራቅ ያልን እየተራራቅን በሄድን ቁጥርም ይሄኛው የመዘጋት እድሉ ከፍተኛ ነው። ሌላው ደግሞ ይሄኛው ኢንተረስቲንግ ነው፣ የፍሎራይድ መጠን ሲበዛብን ሰውነታችን ውስጥ ፍሎራይድ አሁን ጥርስ ብራሻችን ውስጥ አለ እና ያ ምንድነው የሚያስከትለው ይላሉ ሳይንቲስቶች። Pineal gland, ya qedme yalkwachu ihenyaw third eye chakra connected yihonaw pineal gland aimrachin ust yallaw yanin calcification yaragwal. Calcification min maletno indi tatter yaragwal, indi defen tatar yihonal, calcified yihonal, esun decalcify madreg yasfelgal. So fluoride exposure bizu la fluoride bizu tagaltanam kohone ihenyaw indi defen yaragal. እና ሄቪ ሜታልስ ደሞ ፋብሪካ ውስጥ ብዙ ሰዎች የሚሰሩ ሰዎች ሄቪ ሜታል ከባዲያ ብረት ወይም ሜታል ንጥረ ነገር የበዛበት ቦታ የሚሄዱ ከሆነ ደሞ ንጥረ ነገር ሲደረሳውት የዚ ኤሌመንት ላይት ነው ብርሃን ነው እና እሱ ነው ሪፕረዘንት የሚያደርገው። ብርሃን ማለት እንግዲህ አይን የሆነ ነገር ምናየው ብርሃን ሲኖር ነው ይሄኛው በፊዚካል አይናችን እንኳን ራሱ። ስለዚህ ላይት ሪፕረዘንት የሚያደርገው ወይም የሚተካው ምንድነው እውቀትን ነው መረዳትን ኢንሳይትን። ሶ ኤሌመንቱ የዚ ላይት ነው። ሌት ዴር ቢ ላይት ብርሃን ይሁን አለ። ሶ ባጭሩ ስለ ተርድ አይ ቻክራ ይሄንን ይመስላል። በሰባተኛውና የመጨረሻው ቻክራ እስክንገናኝ ድረስ ሰላም ፍቅርና ጤና ለእናንተ።